بسم الله الرحمن الرحيم. In the name of Allah, the Most Gracious, the Most Merciful. بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وأصحابه أجمعين أما بعد. صلى الله على نبي الرحمة على محمد شفيع الأمة. صلى الله على نبي الرحمة على محمد شفيع الأمة. بسم الله بي جمر اللهم الله بدقهم يدلون ستني إشارات متوسلاسة يدرسني لك الحمد والشكر ربنا هيا القني ወንድሞችን አገኘው የሚያዳምጡኝ ያራማን ያረህማን ታግዘኝ እውቀትም ችሎታም ዕልሙንም የለኝ በምናገረው ላይ አንተው ጠብቀኝ መንገዱን እንዳልስት ስጋት አለብኝ ድሮም ያንተ ድጋፍ ከቶ አልተለየኝ ያ ኻሊቅ ለኸልቅ አንተው ጠብቀኝ ቋንቋውን ለመልእክቱ እንድገራልኝ የዝምታው ነገር ስለማይሆንኝ እንተባተባለሁ ግዳጅ አለብኝ ሀደራ ምላቸው አለም ያዳምጡኝ ዱዋቸው ነው ለኔ እርዳታም ይሆነኝ ርሳ ላይ በእኽላስ እንድሆንልኝ ደግሞ ነስያቸው እንዳይለየኝ እንዲያርግ በሉኝ ከዕልም ከውቀት አላ ሙሐመድ ሸፊዑ ልመቴ الصلاة والسلام على محمد وعلى آله وأصحابه السجد صلاة وسلام بلا حدد وعلى التابعين كل مجتهد وعلى أزواجهم طه محمد سلام ورضوان الله الصمد لك الحمد يا الله يا واحد العهد يا أمة عجاد الركني طه محمد لتقوى زبت السوقات يا لمن قد إلى يوم الساعة ما يبت اسقمج يزوى لمن رمج الله شت والذي على محمد شفيع الأمة الله نبي كلبات موداد وسوتنا سنة إلى يوم الأبد الرحمن ياسف دنيا تويد قمد فنبي سنة كتب لمهد الله يوفق النقين دان ورد እሱካ አገራልን ምንም የለም ከብድ ከነቢዩ ሰሃቦች እንድናገኝ ልምድ ሴራቸውን እንወግ ያለለጓድ እንደነሱ በሀቅ ላይ እንድንዋደድ ከነዚያ ቁጥርን ያዘላርሽን በጅ የደበለቅና ፈውቀ ልመቅሱድ ወልሙራድ ያፍዓሉ ልማ ዩሪድ ያ ረብ ልዕዘት አላ ሙሐመድ ሸፊዑ ልመት السلام عليكم بيا لولاتيو الله بجنيا لايا مثلك وياجو يا الله سلامتك يا درساتيو وندميتوچ مؤمن يوناچو يا رحمان وزنت نور بهولاجو امت مدرس مالتن ايش انداي مسلاجو بزو سو يدو على زمد ورياجاجو غربيت وادنيا سنتن سو شنياجو ودا الله رحمت لتغوازباجو ጎረቤት ጓደኛን ስንት ሰው ሸኛችሁ ወደ አላህ ረህመት ለተጓዘባችሁ አላህ በአይነ ረህማ ይመለከታችሁ የአላህ መግፊራቱ እንዳረሳችሁ አላህ ወንጀላችሁን ይቅር እንድላችሁ ኸይር ስራችሁን እንዲያበዛላችሁ ከኛ የምፈለገው ዱዓ ነው ስንቃቸው ያችን ጠባብ ጉድጓድ እንዲያሰፋላችሁ ወንድም እህቶቼ ማስታውሳችሁ አንርሳ እኛም ነን ተከታዮቻችሁ خير سراسر تهان انك تلاجو يا الله نعمه واتي يا زاوزناجو بطام بزوناجو وندو هاوك نبتي على محمدين شفيع الامتي بفيت كاكون كبات قدم ميسال جمير يا جاهلي انا هو على عند ولت لجمر ابليس يا ولاجو بكوتترو سر يتوحدو تريها بلوس جمر يا الله ملكتني يا ممهروج ممهر لجن من زولج بشير ونذير الله إلهكات يا ولامنو تبصاري سمتو يكادو تهم بيت وزاب النار بلو بنقروات يا لما استماري يا حق مسكاري ناج يا ولامتي على محمدي شفيع الأمتي لما كامو كوانين تبشي كويس النقر يا ونتدم زمونون يا وقو نبر
ተረድተዋል በግልጽ የትርንኩም ነገር አላህ ከሰራጀው ከሁለቱም አገር ቁርአን ስለነሱ ብሏል ብዙ ነገር ዘላለም ይኖሩ ይመስላቸው ነበረ ሀብትና ንግስና በእጃቸው ነበር ጭቁኑም ማስወብደድ ዝናቸውም ማስገበር በጉልበት ገዝቷቸው ዳውም ማስገበር ዲን አልእስላም ክፉን ያስቀር ስለነበር የቁርአን መልእክቱ ስራው ስተገበረ ባሪያ ነፃ ሊሆን ከችግሩ ቀንበረ ስልጣን ለአላህ መልቀቅ ስለነበር በአላህ ማሻራት ላይኖር ምንም ነገር ይህ ነው ለነሱ የማይሆን ቁም ነገር ለዚህ ነው አማኞችን ከአገር ማባረር ሁሉም በስጋዬ ሌላውን ገሎ መቅበር ጨለማ ለማንገስ ብዙ ለፍተው ነበር ለመድፈን ታገሉ የተውሂዱን ጀንበረ ዲኑ የአላህ ነበረ አይቻልም ማጥፋቴ አላ ሙሐመድ ሸፊ አልኡመቴ የጃሂልያ ራያ ተዘግናኝ ነበረ ከእስላም በፊት ታሪክ ምን እንደነበረ አንባቢ ካገኘ ተጽፎ ነበረ የአረቦች ሀያት ብዙ የተዘከረ በዘር በጎሳነት ብቻ የሰፈረ ባላቸው ለጆሮ መስማት ያሳፈረ ባለፈ ጫፍጫፉን ጠቁም ነበረ ሰላም ውሎ ማደር ሀሳብ የነበረ ማናለ ልጅ ወልዶ በጋድ ያልቀበረ ችግሩ በዲን አልእስላም ተቀየረ ደሃው በጭቁና ብዙ የተቸገረ አላሁ ለሰው ልጆች ፈውሱን የቀደረ ነቢዩን በቁርሃን ለዓለም ያበሰረ ጭቁኑ መዳኛውን ይፈልግ ጀመረ እየተቀየረ በአላህ ራመት አላ ሙሐመድ ሸፊ አልኡመት ያ ወቅት ለሰው ልጅ አደጋም ነበረ አንዱ ጉልበተኛ አገር ከወረረ ወጣት ሴቱን ወንዱን ይዘው ከጠፈረ አይደለም በገንዘብ በጋ ከቀየረ ማን የጠየቁ አልገሎ ከቀበረ አገር ለአገር ዞሮ አይሸጡ ነበረ ከሰው ልጆች የለቀ ከብት ይሻል ነበረ ስንቱ ጉልበተኛ በዚህ የከበረ ኸባብ ኢብኑ ልአረት ከነዚህ ነበረ ረዲየላሁ አንሁ በኢማን የከበረ ትልቅ ሰሃባ ነበረ ቀድሞ ካመኑት አላ ሙሐመድ ሸፊ አልኡመት ስናገር ታሪኩም በሱ የደረሰበት እንዴት በአላህም ነው እንደሰለመበት ከነጅ ነገር ሽፍቶች ይዞት በጉልበት አገር ለአገር ስዞር ሲያንከራትቱት መካ ገበያ መጡት ሰው የሚሸጥበት የሁሟን ማር ምትባል ለአንዲት ሴት ሸጡት ለስራ ቅድ ነበር የገዛችበት ሀብት እንዲያስገኝላት ዘርቶ በጉልበት ብረት ቀጥቃጭነት የሚማርበት ጓብቶ ባጭር ጊዜ ሰለጠነላት አላ ሙሐመድ ሸፊ አልኡመት ኸባብ ብልህ ነበር የምመች አይነት ብረት እየገዛች ስታቀርብለት ብሩ ተፈጥሮውን ተጠቀመችበት ምሰራጫውን ሽታብታ አገኘችበት ሌት ተቀን ይፈጋል ረፍት የሌለበት ብዙ ዓመታት በእንዴ ኑሮውን ገፋበት እንዴ ጨለመበት ተስፋ በማጣት አላ ሙሐመድ ሸፊ አልኡመት صلى الله على نبي الرحمة على محمد شفيع الأمة وخباب بن دي حالات وتنقفتوا على كتقز عمتات ناس قطروا على كالتات عندقان وريدر سوارس لنبي محمد بمكة عمر على أكل يافز على الليلة ويسالك على كبني هاشم عنده تلك يالو إلى على አላህ ነው ኢላከኝ ይያለ አውራል ታውት አምላክዎችን ብዙ አስጀነቁዋል ሙሐመድ ታማኝ ነበር ምን አገንቶት ኖሮ አለ ከፊሉ ይገረማል ሁሉ ይናደዳል አለኛ ማይሆን ነገር ብዙ ነገር ይላል የሰው ልጆች ሁሉ ኩላቸው ይላል ባሪያዎችን ከጌቶች ጋር አመሳስላል ይሄ ባሪያዎቻችን ያሳምስብናል አማልክቶቻችን ክብራቸውን ያጎድፋል እንጭቃ ነው ድንጋይ ነው ይያለ ይስብካል ወበልስተው አርዶ መቼ ታገሰዋል ጉዱን ያሳዩታል አላትና መናዜ አላ ሙሐመድ ሸፊ አልኡመት
مرت ينبر خباب سمانا نبي فلقوا قنيا جونا يا الله ملك تقزا جو سمانا زي اللي تعمل شهد علينا يا الله نندن تزا جو نبي نت مسكر ساتنا بكر بيا كامن وتسابقون هننا يا جو موان مارك يتاوناتنا يا باري ومسلم ورزماتنا هزات لبسا قرصا رالجنا جواتوان سمانا متاسو كي يا لبتي على محمد شفيع الامه نقدوش واسمتو تزبزبولاتي طيقوات من شكر اندقات تماتي باريه تبلاشي لقد سباتي خباب تكبل عدس ايمانوتي اقالو منفسهم نبر يقزاوتي ينين مالك توايت زوبنكت هرقم وندم مالات بسو باسبت سباب نو عبد العزى سمون يملوت يسو النقر لني تايلني علات هني اسايو علوين يامانننت يمكان قرم سوي سبسببت خبابان دي واقعني اللو ماس للت انك الله بستقار يمسمانت ولا عجز مداز ما دوب للبت انداي موت انداي دين سياسك ايوت راكو تنشون لدنقاي داي سيانك واللوت قطو تلاك كفروت بسكاي بزات على محمد شفيع الامت فداونا سايوت ببزو قلبت كداقت قرات العيس مشلقوت النفس بايا قنوم قداونا الرسوت جربهم بسلت وقنت عطلوت انقلتوا بس وبت دفمو سياقاست بسو سقاي النسو يتزنان نبت هاي كمتا ينسا بمن سونت ودتاو تاجوا سروس وسدوت حتى من ملوت البلاث بمنات يتسقاي قدون سمولت لاجوا اللام جون بدنقاي بنجت በጃቸው ሰርታቸው ያስቀመጣቸው ማይተክም ማይጎዳኝ አላምንበት በዚህ ጊዜ ስጋይ ያየለበት በጣም ጨከኑበት ባጀብ ጉልበት አላ ሙሐመድ ሸፊዕ ልመት አዩሃ ልሙእሚኑን የሚያጅባቸው በዚህ ሁሉ ተዓዘብ ነፍሱ አልተለየቸው ከሁሉም ጭካን የሚያሳዝናቸው አንድ ቀን ማልማር ኸባብን አየችው ከነቢያችን ጋር ቆሞ አገኘችው ምን እንደምሰራ ተከታተለችው ቀደም ብላ ገብታ ቤት ጠበቀችው ስራ ቦታው ሲሄድ ተከታተለችው እሳት ውስጥ ብረት ቀልጦ አገኘችው አንስታ ጭንቅላቱ ላይ አስቀመጠችው ኸባብ ራሱን ስቶ ሲወድቆ ማየችው ከአላህ መልእክተኛ ጋር ቆሞ ስላየችው ብቻ በቀለጠ ብረት ተቆሰችው በንጀተ ካተልኩ ብላ ካተለችው እሷን በተራው አያሰቃየችው በዚህ ሁሉ ታዘበ ማክፈር አልቻለችው ሞት እንጂ እንደማይመለስ አወቀችው በኋላ ሸተችው አሄድ የለስደት አላ ሙሐመድ ሸፊዕ ልመት ሙእምኖች እንደዚህ ሆነው ሲሰቃዩ እያስታገቷቸው አዘኑ ነቢዩ ምን ያረጉላቸው በአይናቸው እያዩ ስላመኑ ብቻ በሳት እየጋዩ በሐቅ ላይ ናችሁ ይላቸዋል ዋህዩ በኢማን በክህደት እንደተለያዩ ብርሃን ከጨለማ ግልጽ ሆኖ እስካዩ በትዕግስት እያዩ ሙእምን ሙእምናትን አላ ሙሐመድ ሸፊዕ ልመት صلى الله على نبي الرحمة على محمد شفيع الأمت يا نبي سدات كان دي عينة نبا بفيت قاكم كبت خزي لحي لجمر انك قوت انجال زلكم بزرزر يجراون هنيتا بالله تعمر የሂጅራው ሁኔታ በአላህ ተአምር ጉዱን ያሳየሸኛቸው በክብር ባሳለፍነው ጊዜ ሲራም ስንዘክር ከሱራ ካልፈን መንገዱን ስንጀምር ከሱ መትረፋቸው ድንቅ ነው ተአምር መቶ ግመል ወይ ቃል ተገብቶለት ነበረ ትልቅ ሀብት ነውና የሚያጓጓ ነበር ከጅምር ለመቅበረ የአላህ መልእክት አላ ሙሐመድ ሸፊዕ ልመት ወጡ ለፍለጋው ቀልባቸው ሲሸበር በዚህ ሁሉ ግመል ባንዲህ ለመቅበር እኛ ሱራቃውን ብቻ ስንናገር እሳቸውን ያገኘ እሱ ስለነበር ፈላጊው አንድ ሁለት አይደለም ባገር
فكزي هلو تلات مملكة من ربر يمشرك ويلفات لا يساكا نقر بجاج وايد الله ميقادر وقدر الاسراس وستمتات بداو علي نبر مشرك ويتاكلو الله بمجلوت نقر بالنزي عمتا ساي شالا جوسكا من ميحل ثاقاي ثقل بالتناكر اونت ما جل ميما جال نبر اسكا مجر شادك ما جو بقر ينسو فتنا يلو تسكر حق لمفلق راسو دعوة نبر قلبا جوزك نبر يمي استولو بتي اعلى محمد شفيع الامتي يا الله ملك ثنيا سيوتو تنستهو باقاتا ميساي وهون قدمو تزقاشتهو قناو لودي فيت من وربت ملتهو واساد منو سرارا كمدينة متهو مصاب منو ميليني زو يسرب قبتهو عند طبقاتهو سلمن عنزرتهو بيشاو لدي عوا بسواقر قبتهو يا مدينة سووج ودي اسلام ترتهو احاقرون لهجرا قدمو عمشاشتهو ازيا ازن بابتهو داقن بسدتي على محمد شفيع الامتي النبي موسى بن دير يفلقوت بزو سووش يالو سنيا درقوت ياوقوت نبر انديت عرقون داسا دقوت يميزن درجاون ياوقوت نبر لقون كساچو قان نبر ياسا لفجنقون يدعوا قرار سلطنو عالهقون الله لمن ولت رواچو نو سنگو انچلو تاو بقاتو تفضرو منقو تلق الافنت سنع درقوت አገኘ ማረጉ ሆነ በሂማኑት እቲ አላ ሙሐመድ ሄ ሸፊ አልመት ይህን ትልቅ ተልእኮ ሲያሸክሙበት የተናገርኩትን ደግሞ ልድገምበት ሙሳ በእንዲህ አለት ቀድሞ የሄድበት የአላህ መልእክተኛ ሄደው የምኖሩበት ቀድሞ አመቻቸት ስራ ነበረበት ከአስራ ሁለት ሰው በቀር አማኝ በሌለበት ይከብዳል አማናው ቆሞ ላሰበበት አሳድ በአገሩ ላይ ማረፊያ ሆነለት ተልእኮ እንዲሳካ እያመቻቸለት ወደ አላህ ጥሪ ዳዋ ጀመረበት ብዙ ሰው አመነለት በአላህ አንድነት አላ ሙሐመድ ሸፊዕ አልኡመት صلى الله على نبي الرحمة على محمد شفيع الأمة بيقن سجمر دعوة ميادامتو بسلي وطاتو شفركت بالأمتو يا الله ملك تكسو يا دامتو حبيت نككرون دم تافتو بكرس ماسر الجاوية تمستو عندما رب قبتو سايمن مايوتو كمصابا دبت فلقو يميوتو يا الله كعل القرآن كسو يا دامتو يا مدينة حزبو جلونة جسدتو بمصاب داهنة كجل موتو نبيو بهجرة مدينة اسكمتو شهداء يسدتو لالله اندنتي على محمد شفيع الامتي يا مدينة سواج لمسلم يبكو الله لبنا چون اندقبل حقون هدايون شراج والملك الحق لرجم مذاتكين نافقوا منقدوا بحان مهنوا ناوقوا بجاهلية هوات بزوة تجنقوا بزوة ودبت ورن تلالقوا بقوة سمقاد يالنبر يتاوقوا كمتوامت بلاي بزي يزلقوا مجارس مقاد يالزن اللي يساوقوا በሆነ ባልሆነ እንደ ተዳቀቁ ሰላም ሆኖ መንወር ብሩክ ስናፍቁ በዚህ ጊዜ ነበር አገኙና ሀቁም በግልም በብረት ለማመን ይበቁ አመኑ ማወቁ ተጠቀሙበት አላ ሙሐመድ ሸፊዕ አልኡመት ከነቢዩ በፊት ብዙ ሰው አለፈ ለም ሀጅር ፍቃድ እንደተላለፈ የእስላም አብዮት ፈንድቶ ጎረፈ ጣውታውያኑን ይበልጥ ያስወረፈ እንቀድሞ ሳይነቃ ብዙ ሰው አለፈ ጉዞ ያልሆነለት መካ የተረፈ በሙሽሪክ ታግቶ ታስሮ ተገረፈ በእስር ታጉሮ መንገድ ተቆለፈ ብላቱ ተፍቷቸው ብዙ ጊዜ አለፈ ባመለጡ ሰዎች ሙሽሪኩ ጎረፈ መካ ላይ ቤታቸውን በጉልበት ዘረፈ ሰብር ለሙእሚኖች በአዋጅ ተላለፈ በአላህ ዘንድ ተጻፈ ምንዳቸው ጀነት አላ ሙሐመድ ነቢይ ረሕመት ውጤት አልባ ልፋት ሙሽሪኮች ታገሉ
ለሂጅራ የሚሄዱትን ብዙ አሰናከሉ ከመካ እንዳይወጡ እየተከታተሉ ጉዟቸው ለሰላም አይደለም እያሉ ኋላ ተተናግረው ችግር ያመጣሉ እና አቡ ሰላማን መንገድ ያገኛሉ ባለቤቱም ልጁም አብሮ ናቸው ያሉ የእሷ ቤተሰቦች እሷን ከለከሏት እንዳትዳስቀሯት ከሱ ላይ ነጠሏት እሱን ግን ለቀቁት ማስቀረት አልቻሉ ብዙዎችን በእንዴ እየነጣጠሉ በአላህ እርዳታ ነቢዩም ቀጠሉ ቁረይሾቹ ይበልጥ እንደተቃጠሉ ሌሎቹ እንዳይወጡ ጥበቃውን ቀጠሉ ከነቢዩ መውጣት ኋላም ቀጠሉ በሙሽሪኮች መሪ የተከለከሉ ዘዴ አጥቶ ቁጭ አሉ የሚሄዱበትን አላ ሙሐመድ ሸፍ ያሉበት ያንዳንዶቹን ሂጅራ ተቆም ላደርገና ለማስታወስ ብቻ አንድን ሰው ላንሳና ሱሄ ብሩም ሂጅራ ሊሄድ ተነሳና ቀድሞ ካመኑ ሶስት አንዱ ነበረና ተደብቆ ዘድ ያዙት አገኙና ሀብት አገኝቶ ነበር ባለሙያ ነውና መካ ዘመድ የለው አስለውሩም ነውና አሉት ሙሽሪኮቹ ያውቁት ነበርና አሰትመታ ከሀገር ደሃ ነበርክና በሀገራችን ላይ ሀብት አገኘህና ሀብትና ንብረትን ነፍስህንም ያዝግና ጠቅልለ ልትሄድ ተነሳ መዲና በፍጹም አይሆንም አንዱ ምረትና ወይ መቀበር ያዝ ይሆናልና ሀብታችን ሰብስብ መሄድ የለምና ሱሄ አበቆም አለና በሙጅሪሞ ፊት አላ ሙሐመድ ሸብ ያሉበት እንዲህ አላቸው ሱሄ ብንም ነግራቸው እየቀስታዳኝ እንደሆንኩ ታውቁኛላቸው ይህ ሁሉ ለአንድ ሰው ተሰበሰባቸው እኔ ግን አይደለውም እናንተ ልዋጋቸው ከነቢዩ ተነጥዬ መሃላቸው ለገንዘብ ለንብረት ብዬ አልቀርላቸው የሀብት ጥያቄ ከሆነ ምርጫቸው አትለቁኝም ታዲያ ሀብትን ብሰጣቸው እያፈራሁትን ሁሉ እዚህ ትቼላቸው ልቀጥል ጉዞ ሌላስ ምን አላቸው መድረስ ነው እሳቸውን ለእኔ ትልቅ ሀብት አላ ሙሐመድ ሸፍ ያሉበት صلى الله على نبي الرحمة على محمد شفيع الأمة قالوت مشرفوچو ابتين بتسدن يا فرعون ولو كاسغرالن بسلام تيدالن لك حلن كانت من ملن ابتن كاغنين سهيب نبيو قال مدرسنا مرادو ናፍቋቸው አለቀናት ቀድሞ ስለሄዱ ገንዘብ ንብረቶቹን ከሱ ላይ ወሰዱ ባዶጁን ለቀቁት ቀጠለ መንገዱን እየስርብ ከመድረሱ እያለ ከመንገዱ አላህ በቁርአኑ ተናገረ ጉዱን ወደደለትና ዋሂዱ ሰመዱ ሀብቱን አስረክቦ ለሂጅራ መሄዱን ወሚን ናሲ መን የሽተሪ ነፍሰሁ አለና ዋሂዱ መዲና ሲገባ መድ ሙሐመዱ አላህ ወደደል የሰራኸውን ጀብዱ አላህ ወደደል የሰራኸውን ጀብዱ ረቢ አልበይ አሉ ትርፎነለ ንግዱ ሞላለት ሙራዱ ሂጅራ ሰምሮለት ያለ ሙሐመድ ሸፍ ያሉበት በነቢዩ ማምለት ቁረይሾች ተቆጡ በአላህ ፍቃድ ሆኖ ከመካ ሲወጡ ሙሽኮች ተንጫጩ ምንም ላያመጡ ከቁጥጥራቸው ውጭ ስለወጡ ከከይዳቸው ሁሉ በደህና መለጡ የቁረሽ ባላባት በጣም ደነገጡ ሸከኩ አንድ ቀን ዞሮ እንደሚመጡ ልፋታቸው ከሽፎ ተስፋቸውን ቆረጡ እየቀሩ ተቀጡ በለበ ቁጭት አላ ሙሐመድ ሸፍ ያሉበት ወላሂ ነቢዩ ለሰው አዛኝ ናቸው ከሙሃጅሮች ኋላ መቅረታቸው ሙሽሪኮቹ አደጋ እንዳያደርስባቸው ከራሳቸው በፊት ቀድሞ መላካቸው ዘዴ እየፈጠሩ እየለያዩቸው መካን የለቀቁት በርከት ያሉ ናቸው አብዱራህማን ኢብኑ አውፍ ዑስማንም ቀድሟቸው እናም ዘነብ ቢላል ከቀደሙ ናቸው ከእስር በአንሳሮች ከወንድሞቻቸው መዲና ከተማ ተሰብስበውላቸው የነቢዩን መምጣት ስተባበቋቸው ደግሞ በመንገድ ላይ ስዘገዩባቸው ደህንነታቸው እንደው ያሳሰባቸው ሙሽሪኮች አደጋ እንዳያደርሱባቸው ሙእሚኖች ተጨንቋ ሜዳ ተበባቸው ወለጀው አቂሰት ወንድ ሲተባበቋቸው ምን ችግር ገጥሟቸው እያሉ በስጋት አላ ሙሐመድ ሸፍ ያሉበት
በእስር ሙእሚኖች ይጨናነቃሉ። መካ መልቀቃቸውን ወሬ ሰምተዋል። ከፍ ያለ ቦታ ላይ ወጥቶ ሲያየዋሉ ወላጅ የጠፋቸው ልጆች ይመስላሉ። በእንደዚህ ሁኔታ ከሳምንት ያልፋሉ። አላፊ አግዳሚውን ይጠያየቃሉ። በማሌዳ ወጥቶ ውሎ ያመሻሉ። የነቢዩ መምጣት ዘገየናሉ። ቀንቀን በሜዳ ላይ ሌቱን ቁጭ እያሉ የሚወዱት ነቢይ በበረሃ እያሉ የሚወዱት ነቢይ በበረሃ እያሉ እንዴት በልቶ ጠጥቶ እንቅልፍ ይተኛሉ? ነግቶ እስከ መሽግራ ተጋብቶ እየዋሉ እናም ዛን ነው ዑመር መናገር አልቻሉ። መዲና መግቢያ ላይ ተቆልቁለዋሉ። ለአላህ ቤት እያሉ ቀንና ለሌት አላ ሙሐመድ ሸፊ ያሉ መዚያ ጉዞአቸው ሽርሽር አይደለም አስቡ። አላህ ጠበቃቸው እንጂ ስንት ተከበቡ። በአላህ እርዳታ ለእስር ቀረቡ። ቁባ ደረሱና መዲና ሊገቡ ጎራሉ ትንሽ ለማረፍ አሰቡ። ሶስት ቀን ሰነበቱ መስጂድን ገነቡ። የአካባቢ ሰዎች እየተሰበሰቡ ሰባ ሰዎች በአንዴ ወደ እስላም ገቡ። ከሶስት ቀን በኋላ መዲና ሊገቡ ወደ በኒ ሰልም እንደተቃረቡ ቀኑ ጁማ ነበረ መስጂድ ነገር ካቡ። ጁማን አሰገዱ ኹጥባንም ኸጠቡ። ከአስር ቀን በኋላ ከተማ ሊገቡ ታላላቅ ሰሃቦች በመንገድ ቀረቡ። የሚወዱትን ነቢይ ልሏቸው አርሄቡ። ከኋላ ኋላቸው ስከተል አጀቡ። ምስጋና እያስገቡ ለረብ ልዕዘት አላ ሙሐመድ ሸፊ ያሉመት الحمد لله يهون ولنا محمد مصطفى اشرف المرسلين مسناكل وجن ولنا لفونا ودم تبقوا لقبوا مدينة كامكا كوتو لتجمرنا كانوا ربي على أول عند نبرقنا الإسلام كان قطاتر عند تبالنا ልብ በርጉዟቸው ታሪካዊ ነውና በቁባ ላይ ትልቅ ሥራ ፈጸሙና ታሪካዊ መስጅድ እዚያ ገነቡና ጁምሃም የመጀመሪያ ጁማ ነበረና የኹጥባውን ድምፅ ለሕዝብ አሰሙና በዚያች በጥቂት ቀን ይህን ሁሉ ሰሩና የዓላማው ስኬት ጉዟቸው ተቃና። ሰለ ላሁ አላ ነቢይ ራመቲ አላ ሙሐመድ ሸፊ ያሉመት በሳቸው ላይ ይሁን ሰላምና ረህመት። መስጂድ የሚገነቡት በየደረሱበት ነበረው ምክንያት ቅድሚያን ያገኘበት አርአያ እንዲሆነን ከተጠቀምንበት አላህ በነቢዩ ረህመት ያውርበት። ያን መስጂድ ብዙ ሥራ ነበረበት ሌት ተቀን ሙእሚኖች የሚሰበሰቡበት የአላህ አዋጅ ለሰው የሚተላለፍበት ሶላትን ለመስገድ በጋራ በአንድነት ለዚህ ነው ለቀናት ቁባ ባረፉበት። መስጂድን ገንብቱ ኹጥባ ባደረጉበት አላ ሙሐመድ ሸፊ ያሉመት። የአላህ ቤት ግንባታ ቅድሚያን ያገኘበት መስጂድ ያነ ብዙ ሥራ ነበረበት። ሙእሚኖች ሩሃቸውን የሚያሳድጉበት በቀን አምስት ጊዜ የሚገናኙበት በአንድ ዒባዳ ላይ የምተሳሰሩበት ወንድማማቾቹ የምጠያየቁበት አኽላቅ ስነ ምግባር የምሰለጥኑበት የሕይወት መመሪያ ዕልም የምፈልቅበት የአንድነት ስሜት ግልጽ የሚያረጉበት የመንፈስ እርካታን የምጎነጩበት ችግሮቻቸውን የምወያዩበት የግል ሆነ ጋራ መፍትሄ የሚገኝበት ፍቅራ የሚያረጉበት ለአላህ ፍጥረታት አላ ሙሐመድ ሸፊ ያሉመት። صلى الله على نبي رحمته على محمد شفيع المدية. صلى الله على نبي رحمته على محمد شفيع المدية. عنده نبر مزيد إني على وق نبات إني على وق نبات إني على وق نبات የእስላም ስልጣኔ የተጀመረበት ሁራስ ናቂዳ ተርቢያ ያገኘበት መስጂድ ማዕከል ነበር እኛ ያላወቅንበት ለሰው ልጅ ሂዳያ ምንጭ የምገኝበት መስጂድ ዩኒቨርሲቲ ነው እኛ ያላወቅንበት የነቢዩ ኮሌጅ ማህይም የሌለበት ለሰው ልጆች ሁሉ እውቀት የምገኝበት የቀልብ በሽተኛ የምታከምበት አላ ሙሐመድ ሸፊ ያሉመት።
مسجد من نبرة بيا بزرزر الزور بيا بايا ويتاركو مباري والله يا جايب نوي مسجد تكباري قزي ما يبقاني من الناس كجاري ربنا تاسيس مؤمنة قاري سنة جمع كتال مصطفى المختاري يا الله جرقل كاساب الأبراري يا مسجد ما بال بلد ودباري ما حالو انسال قبال من الناس كجاري من جون كولا موجيا كن يو قبر حوف بلون ينا لقباك مسمر جرسنا لنقبا مدينة مسمر نبيو درسو جمع الحقر مهاجر وجنا يا مدينة انصار بقيت مازم ويالونا مقاري ድምፆ ተሰምቶዋል ያቂቃው ጥሪ የአላህ መልእክተኛ አዋጅ ተናጋሪ አልሐምዱሊላህ ያ ኻሊቁል ባሪ ልከልናልና ጨለማ ነብሳሪ እኛ ምን ሆናለን ያቅ መስካሪ አዚሙ በሽር ሙስሊም ሙስሊማት አላ ሙሐመድ ሸፊ አልመድ ነቢዩ መዲና የደረሱ ለዛው يا مدينة سواي تملو بدستا وندوچو بكتن سيتوي بيدلتا كتماو قلت انا قهر التمتا كلو مدويتو يسواتشو لمقبات يا نبيت يالو شميا وصبرتا النبي وابسر وزون قهن قلاتا كمل تمران نالو يا معرف يا مبوتا من قلق قلات الله مراتا يا الله تأمرنا وسوام تازايناتا جمري سراوان سوي كتلاتا بزو بيتو اجال فادر سي كبوتا اند تبالي جو واساي تنجا مسرطة ثانيا نمنم كرتا الحمد لله يدرسيها قلتا يا نبيون اجرا يساكاو قيتا عند الزفان لدمسي قل زولتا يا مسجد قنباتا لجمر باتي على محمد شفيع محمدي بسم الله الرحمن الرحيم كلهم تدستوا البقادم بسر نبي محمد سيد المختار مسجد اسك السراء كان بانساري هون ما رفيا جاء الله أكبر كتكبر سوم بني نجاري انطلقوا صحابانا جو في توراري وداجا جو أبا أيوب الأنصاري بسو بيتعرفوا مصطفى المختار إزيا سلفوا لسبعات شهوري يا مسجد بوتا سيد يا ابا بكر كفلوا اجو حيا يورك دينار سيدو قول اكبر يا امام بالا حبتي على محمد شفيع الامتي مكه للمشركوج بتا تلكك بتاو تملكو قلباك يدرك برحال للجلما بوتاون لكك يسر بانصارو بيمان دمك يا مؤمن وش دست هاقروا غارك الله لما قزات قدموا يتجنك مراد ملا لتبروك نافك جبريل القراني زوايا تفرارك بالله ملك تنيا برحام فنتك هاقروا بعبادة يا شبرك من انيا يتعدل الزياي زلك إيمان إنك هدى تليت أوك عواج تلكك يا سلام بزراتي على محمد شفيع الأمتي مؤمنوش لدعوة سلامنا كنجو لعمتات كزي بروك يتمنجو قال كدانا اتشاو نمتبك وتكنجو تعطى دل الإسلام سلتك نعنجو بوند ماما جنة نبي وقو جانجو من داوك الله نفر جنة نميها كنجو بقرآنو تزاز مكريا كنجو كالله ملك تنيا بحروني يوانجو محبراوي نور وسلطان ما هاجنو شيطان الانس والجن لسون ما يتنو نفسيا كشيطان قار كتغنانو مكلاكلو بت مدحاني تاغنو ولا تعصر واتم كنانو يا نبي انت زاز تفكو تغنو لا دنيا لا اخره يم هولو قد على محمد شفيع الامه إيمانا جوني زون جا زالكو بعبادة حياتا جوني جا دمكو يا نبيون تزاز قلب جا تبكو حميتنا كرفيانا اندي تنككو وندم انك وندم يمي عراركو كالله ملك تنيا مفتيه ونعوكو كاكوي تكبارات اللو من دركو أمرات جون تبكو مؤمن مؤمناتي على محمد شفيع الأمتي
عليهم السلام سيدي جبريل يا الله انت ازازك لا يامتالو نبيهم لو امتاجو يادرسالو صحابوك موديو يتقبرالو ومؤمنو جولو واندسيت سايلو ينبيهم تزازي تبابقالو የረጅም ጉዞአችን ለማሳካት ስሉ የወንድማማችነት መሰረቱን ጣሉ አንሳር ከመዋጅር መዋፋት እያሉ የአላህ እንግዶች ለአንሳር አካፈሉ የስልጣኔ ጅምር አንድ ሁለት እያሉ ተግባር ላይ ሲያውሉ አቤት ያስደስት አላ ሙሐመድ ሸፊዓል ኡመቲ የነቢዩ ኩል ስራውን ጀመረ አቀወትረ በለጠ እየተጠናከረ የራህማኑን ትእዛዝ እየተገበረ በሰው ልጅ ታሪክ ውስጥ ታይቶ ያልነበረ የሰው እኩልነት በአዋጅ ተነገረ እንደ ከብት ተይዘው ሲሸጥ ነበረ ዋህይ ወረደና መብቱን አስከበረ በዘር በቀለም መናናቅ ነበረ በራህማኑ ረህመት ቦታ ታከሰረ የመዲናው ትዕይንት ታምር ነበረ ጥቁሩ ከነጩ እየተጣመረ ሀብታሙ ከድሃው እየተሳሰረ በሀብት መኩራራት በኢማን ተቀየረ ሙእሚን በመካ ላይ ተጨንቆ ነበረ በመዲና ጋር እጅግ ተገበረ ዲኑን ተገበረ በግልም በብረት على محمد شفيع الأمتي صلى الله على نبي الرحمة على محمد شفيع الأمتي يا حقيقة أخوة تمسرت ونبهار وندما ما جنت سراو ستقبر كانت كعبات لجبل تندنبر بخاري بسهي قل صادر ونبر يا الله بارتي وجب قران تلاسر انت كباراچون سناي عجائب الاكبر ادلو غطموهاچو سروت بكم نجر نتيلاواچو فوهو مندر بهول صحابوش محل يونو نجر مدينه انصار سعد بن عامر عبد الرحمن بن عوف كمهاجر وندموچ ياربتوني بتام يميامر انصار وزوت قبطو منور سجمر ከርሻው ከተምር ነበረው ብዙ አብቴ ያለ ሀቢቢካ ሸፊዓል ኡመቲ ኡሁ ሶሩ ምን ሀያት ሰባ ላይ ያየውናው ያልሰማው ማሰማ ግድለኛልና የሁለቱ ታሪክ ጉድ ያሰኛልና የኢማን ትሩፋት ትርጉም አገኘና ሳል ንብረቶቹን እኩል አካፈለና መች በሀብት ብቻ ይቀጥላል ገና ማይታሰብ ነገር ያካፍል ነውና ችሮታው ለጉራ አይደለም ለዝና ወይ ደግሞ ለጥቅም ወይ ለምስጋና አይደለም ከአላህ ለማግኘት ነውና አላህ በቁርአን ቃል ገብቶላቸዋልና ቃሉ ቃል ነውና ቀጠረው ጀነቴ አላ ሙሐመድ ሸፊዓል ኡመቲ ሳድ ለአብዱ ረህማን አንተ ወንድሜ ሆይ ያገናኘን ጌታ አልሐምዱሊላህ ለአላህ ብለህ ቤትህን ንብረትህን ጥለህ አላህ አሽቶ ለእኔ ወንድሜ ሆነ ሙሉ ንብረቶችን አካፈልኩልህ ብዙ ተምሮች አሉኝ ሁሉን ወስደህ እሺ በለኝ ደግሞ ሌላ ምንግርህ ሁለት ምስቶች አሉኝ አንዷ አልፍታልህ መርጠህና ንገረኝ ደስ የምትልህ እንዴት ዋኝ ልንወር አንተ እንዲሆነህ ነግሮት ልፈጽመው ምን ትለዋለህ ይህ ነው አጃይቡ ታምር አይደለም ወይ ቢባል እንኳን ሀብት ንብረት ልስጥህ እንዴት ተብሎ ይባላል ምስት ልፍታልህ አለው አብዱራህማን ስማኝ የምልህ ባረከላሁ ለካል ወማልህ አላህ በረካውን ይጨምርልህ ቤት ንብረቶችን ይጠብቅልህ እያፈራሁን ሁሉ ያበርክትልህ የሰጠኝን አንድ ማልቀበል ውሰደኝ ገበያ አሰርቼ ላሳይ አጀበኝ ወላሂ የሂማን ውጤት አላ ሙሐመድ ሸፊዓል ኡመቲ የሙሃጅሮች ስደት ያሳዝናል ከቶ እውነትም ንብረቱን ሀብቱን ጥሎቶ ወንድሞችን በማግኘት ሁሉን ነገር ረስቶ እንዲህ አይነት ወንድም ያላሰቡት ከቶ ሀብቱን የሚያካፍል እድሜ ልኩን ለፍቶ እምቢ አለው አብዱራህማን ወደ ገበያ ወጥተው በአጭር ጊዜ ሰርተው ገንዘብን አገኝቶ ልምዱም ነበረውና እቅዱም ተሳክቶ ነግዶ አትርፎ በአላህ ተረድተው ወዲያው ከአንሳሮች አንዲት ልጅ አግብቶ ወንድሙ ያሰበለትንም አሳክተው ወንድማማች ማለት ዛሬ ትርጉመቶ በቁርአን ጥላ ስር የምገናኝ ጠፍቶ
እንደማንም መኖሪያ ታሪክ ተረስቶ ዛሬ ወንድማቱ ለምኖር መልእክት አላ ሙሐመድ ሸፊያሉበት የሐቂቃ ወንድም የእውነት መሐባ ነበራቸው እነዚያ የነቢ ባልደርባ በሐቂ ላይ ተዋድኸው ተባሉ አሳባ አንብበው ሴራቸውን ጀሬራጅ ይገባ ላኢላሀ ኢለላህ በቀልባቸው ይገባ የጀነት ቤታቸው በዚህ የተገነባ በአንድነት ተሳፍረው ያቂዳን ጀልባ ኋላቸውን ስናይ ሆድን የሚያባባው ዛሬ የጠፋብን ሐቂቃው መሐባ እውነተኛ ኢማን ለእኛ ስላልገባ ወለው ብከሊማ በቃል ማንግባባ ፍርቃ ምባል በሽታ በማላችን ገባ ሁሉም በየፊናው ግራ የተጋባ በሐቅ ላይ ማባ ማጣት መጎዳቴ አላ ሙሐመድ ሸፊ ያሉነት ወደ እነዚያ ሰዎች ቀልቤን ብመልሰው ምን ሰርተው እንዳለፉ ቆሜ ሳስታውሰው ደግ ተግባራቸውን ታሪክ የማይረሳው የምፈለግባቸውን ሁሉን አዳርሰው ሰዎች ናቸው ብዬ ባመላልሰው ልዩ አይነት ተፈጥሮ አይደሉም ጨርሶ መልሼ ባው ሰው እንደኛው ናቸው ሰው ኢማን ነው ጉዞአቸውን ጣሪያ ያደረሰው ያ ኡመተል እስላም እንደኛው ናቸው ሰው ወደ ራሴ ዞር ራሴን ብወቅሰው መኖር መፈጠር ምን ተቀመ ያለሰው ነገ የሚመልሰው ምን ሁን በአላህ ፊት አላ ሀቢቢካ ሸፊ አልኡመት يا فاطر الارض يا خالق السماء نشكرك يا ربي الحمد لله صلوات الله وسلامه عليه على محمد خاتم الانبياء اللهم يا رب انت يا الهي وديت انجراچو باصابوچو لاي ان مهاجر واش بيت نبرتاچو لاي تبارو سنكراتتو برها لاي لدين بلو وتو بسدت هاجر لاي ከፍ ለማድረግ ነው ቃልህን ወደ ላይ አንተ መረጥካቸው የዲኑን አገልጋይ እድሜያቸውን ጨረሱ በዳዕዋ ኽድማ ላይ ሪድዋኑላህ አለይህም ሙእሚን ሙእሚናት አላ ሙሐመድ ሸፊ አልኡመት ከፍ በል ምንዳቸው በአንሳሮቹም ላይ ለሙእሚኖች ምሽግ ሆኑ በየስርብ ላይ የአንሳሮች ውለታ በማንም ሙስሊም ላይ የሙእሚኖች ስደት ሲሆን በነሱ ላይ ከባድ ኃላፊነት ነው ልብ በለዝህ ላይ ሙእሚን ሙእሚናትን ርድዋኑላህ አለይ እነዚያ ምርጥ ህዝቦች የሆኑ በአጠቃላይ ያ አላህ ገናኘን በጀነት አገር ላይ ከአንድ ሺ አራት መቶ ዓመት በላይ ስማቸውን ስራቸውን የሰማን ዱንያ ላይ ነገ በአኺራ ፊታቸውን እንድናይ ያ አላህ ገናኘን ተመኘን በአንተ ላይ በዒባዳ ጠንከር አድርገን በዱንያ ላይ እኛንም አድርገን የዲኑን አገልጋይ እንድን ቆማ እንድ ቀም በእስላም ሰፍ ላይ ከአንተ ከተሰጠን ማንም የለም ከልካይ ተመኝን ያ ኢላይ ቆምን ባንተ ፊት አላ ሙሐመድ ሸፊ አልኡመት ለእስላም ምስረታ በጣም ብዙ የለፉ አድወል እስላምን በኢማናቸው የገፉ ቀን በዳዕዋ ኺድማ የሚያሳልፉ ሌሊቱን በሶላት ጎናቸው አላረፉ በሰው ልጅ ታሪክ ውስጥ ዝናን ያተረፉ ከአላህ ለመመንዳት እንደዚያ አስለፉ በረሃ በርዛት ችግር ስገረፉ አስቸጋሪውን ሕይወት በኢማን ስግፉ አውቁበታል ንግዱ ልጅነት ነበር ትርፎ የጃይልያን ካባ ከሰው ልጅ ገፈፉ የእስላምን መልእክት ለትውልድ ያተረፉ ከአላህ መልእክተኛ ቃል ሳይዛነፉ ለትውልድ እንድደርስ ጠብቆ ስጽፎ ለእኛ እያጨለፉ እያስተላለፉ ኸይርን ያተረፉ ተሸለሙበት አላ ሙሐመድ ሸፊ አልኡመት ደግ ተግባራቸው ዛሬ የምታወሱ ሀብት ጉልበታቸውን ለእስላም የለገሱ ዲንን በማገልገል እድሜያቸውን ጨረሱ የጃይልያን ጉልበት እያፈራረሱ የአላህን መልእክት ለህዝብ ያደረሱ የዲኑን እንቅፋት ከመንገድ ሲያነሱ በአላህ እገዛ ታገሉ ታገሱ ቃላቸውን ጠብቀው ከግብ ያደረሱ ያ አላህ እንደነሱ አርግልን ሀያት አላ ሙሐመድ ሸፊ አልኡመት ምርጥ ህዝብ መሆናቸው የተመሰከረ ትውልድ በየተራ ሲያሳልፍ ነበረ ማን ምን እንደሰራ ምን እንተገበረ እምቅ ታሪካቸው ያልተዘረዘረ
በታሪኩ ለሞት የተመዘከረ ጣዖት አምላኪዎችን አድርጎ እንዳልነበረ በተቋ በኢማን ውስጣቸው የዳበረ ለሙሽሪክ ጋጋታ እንዳልተበገረ ቁርአን ነው በእነሱ ላይ የተገበረ ደግ ተግባራቸው ዓለም የዘከረ በሙሚኖች ሁሉ ማባን ጨመረ ባያምኑም አኖሮ በቀረ ነበረ የስንቶቹ ታሪክ እንደተቀበረ ይከስሩ ነበረ ስንቱ እንደከዘረ የቢላል አስታዋሽ አይኖርም ነበረ ላኪን ተቀበረ በኢማን ውጤት አላ ሙሐመድ ሸፊ አልመቲ صلى الله على النبي الرحمة على محمد شفيع الأمتي عند الله خليفة صديق الأكبر عند عمر عثمان علي الحيدر وتاتو أمباسادر مصعب بن نمير سيد الشهداء حمزة الزكر يا عبد الله عباد يا اسمها بالبي سيد الزبير يا نهواري يا لوت نبي المختار يا اسلام طبقة جعفر الطيار ان بلال الناس سيدي عمار امنون السابقون المهاجر يا مكه مهاجر يا مدينه انصار يا ابليس انشفرا كلنا سافر برهم بن مالك وسيد بن حدير سعد بن محاز مجزعة بن سور ثم مملوء سعد بن بازر يا نبي صاحب أبايو بالأنصار نعمان بن مكرين مقداد بن ثور قطر لمزلق صاحب والخبر أبزاني وطاثنا وتكي سو سكر زاري نزيه له تاريخ سنكر يا صلفت خير جزاك وجنتي على حبيبك شفيع الأمت قرآن ويتولد سناس داوساك أبزاني وطاعت وشم بزباك يا رجم بهون وطاعتنا وهماك يا الله ملك ثنيا باربا متاك أبو بكر وحمر ينسلو كزاك سيدنا علي باسر متاك عثمان عبد الله بن مسعود ادمياك ارقم النازج جعفر مهواجو بلال سهيب عمار سلمان مرمياجو مصاب النهزي فلقا وطاهناجو الاسلام يجنك كان ما يرسوناجو قطرنا نزل كون بطان بزوناجو الله لدين خدمة سلم الرتاجو ادمياجو وطات نبرونا يمرواجو ما استاوشاناجو لزاري وطاتي على محمد شفيع الامتي ወንድሞች ህዚጋ ምናስታውሳችሁ እንዲያው ለአላህ ብለያም በታሪካቸው ዛሬ በዱንያ ላይ ብንከተላቸው አላህ ሽቶ ነገ ምንገናኛቸው እንወቅ ብርቅ የደግ ተግባራቸው ከመሐባቸው ጋር እንስራ ስራቸው የኳስ ተጫዋችን ዘሩን ስቆጥራቸው እነሱ አያውቁ አንተም አታውቋቸው ዘር መንዘሩን ቆጥረ ብትርግላቸው ፊኛ ቢያንከባልሉ ለአንተ ምንህ ናቸው ከነቢዩ ሳህቦች ብንጠይቋቸው ግልጽ ነው አብዛኛው እንደማያውቋቸው አውቋለሁ አንዳንዱን እንደሚያስቆጣቸው የኸይር ጊዜያችን ባናባክናቸው መከተል ከሆን የነቢያችን ናቸው ለዱንያ ለአኺራ የምጠቅመን ዙናቸው በቂያችን ናቸው ካወቅንበት አላ ሙሐመድ ሸፊ አልኡመቲ እንግዲህ ልዞር ነው ልመለስ ያቸው መዲና ገብቼ ቆም ካልኩባቸው የሙእሚኖች አህዋል ቀጣይ ተግባራቸው ነቢዩል ሙስጠፋ ቀጠሉ ስራቸው የስኬቱ ወንጀም ረጅም አላማቸው መስጂድ ተጠናቀው ከነማረፊያቸው ይበልጡን ለዳው አሚች ሆነላቸው አንሳሮች ነቢዩን አርጎ መሃላቸው በሚቻለው ሁሉ አንከባከቧቸው ከህይወታቸው በላይ እንደሚወዷቸው ገና መካ እያሉ ቃል የገቡ ናቸው ወቅቱ ንጋት ነበር ልክለው ደስታቸው ያውስና ኸዝረጃ አንድ የመሆናቸው በጦርነት ታሪከች አይልላቸው አላህ በነቢዩ መፍትሄውን ሰጣቸው እስላም ከዚህ ሁሉ አዘግታ ወጣቸው በነቢዩ ጥላ ስር በመሰብሰባቸው በኡኹዋ ገመር ተሳሰሩላቸው አጠናከራቸው ህብረት አንድነት አላ ሙሐመድ ሸፊ አልኡመቲ ለእስር ባይሁዶች ያልሆነላቸው አጋዥቶ ማጫረ ስላልተመቻቸው ተሰናከለና ክፉ ተግባራቸው በነቢያችን ላይ እንደምሰራጭ አይናቸው
የሳቸው አካሄድ ተስፋ አስቆረጣቸው ማስመሰል ጀመሩ ሸሩን በወዳቸው የምቀኝነት በሽታ እያሰቃያቸው እጃቸው ማስገባት ስላልሆነላቸው እውነትም ተጎድቷል ድብቁን ስራቸውን በአራጣ ህዝብን መዝረፍ ቀረባቸው ያኔ ጦር መሳሪያ አምራቾችም ናቸው ጦርነት ከቀረ ያው መጎዳታቸው ሰላም አይሆናቸው እንጉደጃ ይበቴ አላ ሙሐመዴ ሸፊያሉም በቴ ከሙእሚኖች ዳሄራቅ ብሎ ወጡና ዳዋ እያደረጉ ላክ ወዳና ሰዎች እየመጡ አቅርብ ለመዲና ለእውነት እጅ ሰጡ በአላህ አመኑና የአላህ መልእክተኛ ህግ አጸደቁና በጋራ የመኖር ደንብ አስቀመጡና ነሳሮች ከአይሁዶች ጋር መጡ ተጠሩና በህግ አልባ ህይወት ይኖሩ ነበርና ሳይቃወሟቸው ተቀበሏቸውና ደንቡ የሁሉም መብት የሚያስከብር ነውና ለውጥ በመዲና ተጀመረበት አላ ሙሐመድ ሸፊዑል የጸደቀውን ህግ በተግባር ሊያውሉ ለጊዜው ስርዓቱን ወደው ተቀበሉ ደንቡ ተስማምቶናል ደስ ብሎናል አሉ ለእምነት ለንብረት ስጋት የለም አሉ የአላህ መልእክተኛ ዳዋቸውን ቀጠሉ ሰሃቦች ምሰሩት ነብሮ ይሰራሉ ሙእሚኖች በመስጂድ ግንባታ ላይ ያሉ የአላህ መልእክተኛ ሲያግዟቸው አሉ በትከሻቸው ላይ ድንጋይ ይሸከማሉ ሸዕር እየገጠሙ አብሮ ያዜማሉ እንደ መሪያን ደም ቀን አርፎ ቁጭ ያላሉ ሌት ቀን ይለፋሉ ነቢዩ ራህመቴ አላ ሙሐመድ ሸፊዑል ኡመቴ የቁረሽ ሙሽሪኮች ደግሞ አልተኙላቸው ሙእሚኖች በየስረብ ሰላም ማግኘታቸው በነዋሪዎቿ የመከበራቸው ሙሐመድ ሙስጠፋን መሪ ማድረጋቸው ሁኔታው ቁረሾችን አሳሰባቸው ዳዋው ተምኪን ማግኘት እንቅልፍ ነሳቸው የመዲናን አህዋል ወሬ ሲደርሳቸው ህዝቦቿ ወደ እስላም እየገቡ ናቸው ስሰሙ ጊዜና ስጋት ባዘባቸው ብሎ እስከ መዲና ተከታተሏቸው ወደ እስላም ያልገቡ ሰዎችን ጠሯቸው የአይሁዶች መሪዎችን ሰብስቦ አነጋገሯቸው ጀመሩ ከይዲያቸው ሙሽሪኮች በህብረት አላ ሙሐመድ ሸፊዑል ኡመቴ صلى الله على نبي الرحمة على محمد شفيع المهدي እናንተ የእስራኤል ነዋሪዎች ናችሁ አዲስ ሃይማኖትን ያልተቀበላችሁ እንደ ነብዩ ሰለሞን መሪዎች ናችሁ በአባታችሁ እምነት ጽኑ ናችሁ ስወርድ ስዋረድ አያቶቻችሁ የጥንት የቁረሽ ወዳጅ ሆናችሁ እንዴት ጠላቶቻችን ታስገምታላችሁ ለሙሐመድ ጥላ ከለላ ሰጣችሁ መካን እንደ በታተነ እያያችሁ የእኛ እንደ ፈረሰ ይፈርሳል ቤታችሁ ንግግሩ ስህር ነው ያፈርሳል ቤታችሁ ውሎ አድሮ ገና ትዋረዳላችሁ እናንተ የቆየ ወዳጃችን ናችሁ የምታረጉት አርጉ ኋላ ይበጅላችሁ ተከታዩ በሶ ጉር ትሆናላችሁ ጠላቶቻችንን ካላባረራችሁ እኛም ተዘጋጅተን ከመጣንላቸው መቼም ጉልበታችን ታውቁታላችሁ ከነሱ ጋር እንደ ላይ ሳት ልንጎላችሁ አይቀርም መፍትሄውን ፈልጉ ራሳችሁ አውጡ ካገራችሁ የሁሉም ጠላት አላ ሀቢቢካ ሸፊዑል ኡመቴ የስርብ ሙሽሪኮች ቁረሾችን ፈሩ የአገር ሽማግሌዎችን እየጠሩ ሁኔታው አስጊ ነው መባባል ጀመሩ ቁረሾች ሊወጉን ነው መፍትሄውን ፍጠሩ ብሎ መዲና ውስጥ በሰፊው አስወሩ የአካባቢውን መንደር ዞሩ አስተባበሩ በተለይ አይሁዶች በጣም አከረሩ የእስላምን መስረት ይጠሉም ነበሩ ሙእሚኖችን በማስፈራራት ጀመሩ በስደተኞች ላይ ስጋት አሳደሩ ማስጠንቀቂያ ነገር እየሰነዘሩ እሰቡበት ሰላም እንዲሆን ሀገሩ አይቀርም እንግዳ ከዚህ የመባረሩ እያሉ አንሳሮችን ማግባባት ሞከሩ የመዲና አንሷሮች በአቋም ተነከሩ ነቢያችን ሰምቶ ሄዱ አነጋገሩ ማዕሾ ዮኸውም እየተሻወሩ ከሹራ በኋላ አምሩን አስቀየሩ ያሉትን ብሏቸው ጉዳዩን አስቀሩ ቁረይሾችም ሰምተው በንዴት አረሩ ባይሳካም ነገሩ አልተውም ልፋቴ አላ ሀቢቢካ ሸፊዑል ኡመቴ صلى الله على نبي الرحمة على محمد شفيع الأمة
صلى الله على النبي الرحمة على محمد شفيع الأمة. ቁረይሹ ራች ያሉትን ማትረክ ተሳናቸው ጎሳዎችን ዞሮ አስተባበሯቸው ለመዲና ይሄል እንዳይገባላቸው ሙሐመድን ከነ ተከታዮቻቸው የመዲና ሹሞች ይዞ ካልሰጧቸው እንደ ማዕቀብ ነገር ተደረገባቸው ማዕቀቡ እንደ በፊት አልዘለቀላቸው የአላህ መልእክተኛ አሉ ማላቸው አስማምተው የመምራት ብቃት ስላላቸው ብዙ አማራጮችን አስቀመጡላቸው የማዕቀቡን ጥቃት አከሸፉባቸው የሙሽሪኮች አሳብ ስመክንባቸው ደግሞ ተደብቀው ነቢይ ልቀሏቸው ሙእሚኖች አወቁ ድብቅ እቅዳቸው ነቢዩን በተራ እየጠበቋቸው አላህ በቁርአኑ ዋስትና ሰጣቸው ከሰው ጥቃት ሁሉ እንደጠበቃቸው ወላሁ ያሲሙከ ሚነናስ አላቸው ከዚያ በኋላማ ሰው አልጠበቃቸው በሕይወት እስካሉ ሙሉ ሀያታቸው እስከውም ምርጫቸው ወደ አላህ ራመቴ አላ ሙሐመድ ሸፊያሉመቴ የኢብሊስ ጭፍራ የሙሽሪኮች ከይድ አልሳካላቸው ያሰቡት እቅድ በመዲና ሙእሚኖችን ማዋረድ አድማ ቢያደርጉም ቀረ ከመንገድ ፉከራና ዛቻ ምንም ላይፈይድ የመካ ሹም ሹሞ ቢያውጣ ቢያውርድ በዚያው መጥፎ ጊዜ ሰየድን አሳድ መሪ የነበረ ላውስ ነገድ አምነዋል አላ ጠሪቀት ሙሐመድ ሐጅ ለማድረግ ነው ወደ መካ ሲሄድ ሰፏን ጋር ይተዋወቃሉ በንግድ አብሮ ካባ ዙሪያ ለጠዋፍ ሲሄድ አንዱ አግኝቶ ሳድን ቆሞ ዛተበት አላ ሙሐመድ ሸፊ አልመት ሳድ በካባ ዙሪያ ሲዞር በጠዋፍ ላይ አባጃል አግኝቶት ሳድ መሆኑን ሲያይ እንዴት መካ ድረስ ዘልቀህ ትመጣለህ ለጠላቶቻችን መጠጊያ የሰጠ መካ ውስጥ ሰላም ጠዋፍ ታደርጋለህ ከሰፍዋን ጋር ባቶን ዋጋን ታገኛለህ ክብር ለሱ ይሆን ምን ታደርገዋለህ መለሰለት ሳድም አንተ ምንድነህ ጥቅም እንዳ ጉዳት ያልተለየልህ ያልከውን ብታደርገው እውነት ወንድንህ የሻም መንገድ ጉዞ አከል ተመልህ በየት እንደምትሄድ ገና ታያለህ ሰፍዋን ከለከለው ያሻውን ብልህ ማንም አይነካም ከኔ ጋር እስካለህ ተናዶን ዋባጃል ተናገረህ ይቅርታ አድርግላት እንዳውለነ ብለህ ድንገት እውነት መስሎ አታስብ ክፋት አላ ሙሐመድ ነቢይ ረሕመት ዛቻ በአዲስ መልክ እያየለባቸው ሙናፊቆች ከውስጥ ሲያስቸግሯቸው ሳያምኑ አምነናል ያሉ ባባቸው አብደላ አምኑ ሰሉ ሊያተንቆል መሪያቸው አስመሳይ ሙናፊቁ ከጎናቸው የውጭ ጠላቶች ያው የታወቁ ናቸው የውስጥ አስመሳዮች አደገኞች ናቸው አላህ ለነቢዩ መልእክት ላከላቸው ማን ሙናፊቅ እንደሆነ ጠቁማቸው እገልና እገሌ ተከነስም ስማቸው ሙእሚኖች ላይ ተንኮል እንዳሰቡባቸው ቁረይሾች በምስጢር ሲያስተባብሯቸው ሙእሚኖች በንቃት ሲከታተሏቸው ሳይፈቱ እስከ ማደር የጦር መሳሪያቸው አላህ ለነቢዩ ብስራት ላከላቸው ጠላትም መከላከል ፈቀደላቸው ቁጥራቸው ቢያንስም እንደምረዳቸው العزة لله ولرسوله وللمؤمنين قال كفالاجو اندم يقزاجو قريش ما تقاتي على محمدين شفيع الأمتي اكداجو كشفو سايسا كاسكار اندك موباد اسمان قد ودلها لنقر ከአይሁዶቹ ብቻ ይገናኙ ጀመር ከውስጥ ሆነው እነሱ ጥቃት ለመሰንዘር ከመሪዎቻቸው በምስጢር መናገር መካ ድረስ ጠርቶ ጉዳዩን በማበር በነቢያችን ላይ ኃይል ማስተባበር አሉ ሳናስወግድ የለም ውሎ ማደረሱን ከነ ተከታዮቹ እንዳልነበር ማጥፋት አይሳነንም ካለ መተባበር ከውስጥም ከውጭም ኃይል ማጠናከር ወሬው ነቢዩ ጋር ይደርሳቸው ነበር ሁሉንም ያውቋሉ እያንዳንዷን ነገር እውነትን ለመቅበር ስንቀሳቀሱት አላ ሙሐመድ ሸፊ አልመት እዚህ ነው ወንድሞች ለዛሬ ማብቃችን ለከልሐምዱ ብለን ለአላህ ምስጋናችን ማቅረብ ግድ ይለናል ደጋግመን ሁላችን ሙሐመዱ ላሚን ደጉ ነቢያችን
በሁመታቸው የመሆን እድል ማግኘታችን አላህ ማባቸውን ይስጠለሁላችን። መውደድ ስባል ብቻ አይደለም ባፋችን ማንነታቸውን እንወቁላችን። ባዘዙት መታዘዝውን ተግባራችን ከከለከሉት መከልከል ግዳጃችን ሱናቸውን በመከተል ነው ውዴታችን። ለእሳቸው ማህባ ይከፈት ልባችን አላህ ሁቡ ነቢይ ይስጠለሁላችን። صلى الله على نبي الرحمة على محمد شفيع الأمة سنة مكتان قدنا ولاتنا سنسقر سنقر سنمران ورواتنا የእስላም ቤት ይሁን ማረፊያ ጎጆአችን ጥሩ ልጅ እንሁን ለወላጆቻችን እንደግ ባለቤት እንሁን ለቤታችን መሐባ ይኑረን ለርስ በራሳችን አህለላ ኢላሃ ኢላላህ ከወንድሞቻችን አላህ በኸይር ላይ ያቆየን እድሜያችን ያ አላህ ሁላችን አርገን የጀነቴ አላ ሙሐመድን ሸፊዓ ልኡመት መልእክትን ሚቋጨው ቦታው እዚህ ነበር። አውፋ አርጉልኝ ለቋንቋው መሰባበር በአማርኛው ዳገት ወገቤ እስኪሰበር ማዝ ለበልችልበት ካፊያም ግድ ነበር። ድንገት ለአማርኛ ተጅዊድ የሚቸገር አላህ ረድቶኝ እንጂ ይቺኑ መናገር መስማትም ችግር ነው የለም የኛ መንደር። ወሰላሙ አለይኩም ሙስሊም ሙስሊማት አለ ሙሐመድን ሸፊዓ ልኡመት። መልእክቴን ምቋጨው ቦታው እዚህ ነበር። አውፋር ሁልኝ ለቋንቋው መሰባበር በአማርኛው ዳገት ወገቤ እስኪሰበር ማዝነብ አልችልበት ካፊያም ግድ ነበረ። ድንገት ለአማርኛ ተጅዊድ የሚቸገር አላህ ረድቶኝ እንጂ ይቺኑ መናገር አላህ ረድቶኝ እንጂ ይቺኑ መናገር መስማትም ችግር ነው የለም የኛ መንደር። ወሰላሙ አለይኩም ወራህመቱላሂ አላ ሙሐመድ ነብይ ረህመት። እዚህ ነው ወንድሞች ለዛሬ ማብቃችን ለከልሐምዱ ብለን ለአላህ ምስጋናችን ማቅረብ ግድ ለናል ደጋግመን ሁላችን ሙሐመዱ ላሚን ደጉ ነቢያችን በሁመታቸው የመሆን እድል ማግኘታችን አላህ ማባቸውን ይስጠለሁላችን። መውደድ ስባል ብቻ አይደለም ባፋችን ማንነታቸውን እንወቁላችን። ባዘዙት መታዘዝውን ተግባራችን ከከለከሉት መከልከል ግዳጃችን ሱናቸውን በመከተል ነው ውዴታችን። ለእሳቸው ማህባ ይከፈት ልባችን አላህ ሁቡ ነቢይ ይስጠለሁላችን። صلى الله على نبي الرحمة على محمد شفيع الأمة سنة مكتان قدنا ولاتنا سنسقر سنقر سنمران ورواتنا የእስላም ቤት ይሁን ማረፊያ ጎጆአችን ጥሩ ልጅ እንሁን ለወላጆቻችን እንደግ ባለቤት እንሁን ለቤታችን መሐባ ይኑረን ለርስ በራሳችን አህለላ ኢላሃ ኢላላህ ከወንድሞቻችን አላህ በኸይር ላይ ያቆየን እድሜያችን ያ አላህ ሁላችን አርገን የጀነቴ አላ ሙሐመድን ሸፊዓ ልኡመት። መልእክትን ሚቋጨው ቦታው እዚህ ነበር። አውፋ አርጉልኝ ለቋንቋው መሰባበር በአማርኛው ዳገት ወገቤ እስኪሰበር ማዝ ለበልችልበት ካፊያም ግድ ነበር። ድንገት ለአማርኛ ተጅዊድ የሚቸገር አላህ ረድቶኝ እንጂ ይቺኑ መናገር መስማትም ችግር ነው የለም የኛ መንደር። ወሰላሙ አለይኩም ሙስሊም ሙስሊማት አለ ሙሐመድን ሸፊዓ ልኡመት።